ምን ያህል ከበራችሁት? ምን ያህል ከበራችሁ? የኢየሱስ ክርስቶስን ያህል ክብር በእያንዳንዱ ሰው ላይ አለ። እንደውም ምንም እንኳን እኛን እግዚአብሔር በልጁ በኢየሱስ ክርስቶስ ክብር ልክ ቢጠራንም ኢየሱስ ክርስቶስ የመጣበት የክብር መጠን የትኛው ይመስላችኋል? በእኛ የክብር ልክ ነው ኢየሱስ ክርስቶስ የመጣው መጀመሪያ። የትኛው ክብራችን? ኦሪጂናሊ እግዚአብሔር ሰውን በፈጠረ ጊዜ ለሰው በመልካችን እንደ ምሳሌያችን በሚለው የክብር ልክ ነው የመጣው ኢየሱስ። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 4 በወንጌል ብርሃን የእግዚአብሔር ልጅ የእግዚአብሔር መልክና ምሳሌ የሆነውን ክርስቶስን ማየት እንዳይችሉ የዚህ ዓለም አምላክ ሐሳባቸውን አሳወረ ይላል። የዚህ ዓለም አምላክ ሰይጣን ሰዎችን ሐሳብ የሚያሳውርበት ምክንያት የእግዚአብሔር መልክና ምሳሌ መገለጫ የሆነውን ኢየሱስ ክርስቶስን ማየት እንዳይችሉ ነው። ኢየሱስን ሲያዩ ሰዎች ራሳቸውን ነው የሚያዩት። ኢየሱስ ክርስቶስን ስናይ ዘፍጥረት ምዕራፍ 1 ነው የምናየው፣ ሌላ የምናየው ነገር የለም። That's your original blueprint. That's who you are. ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ስለዚህ እዚህ ጋር ኢየሱስ ክርስቶስ የጠየቃቸው ማን እንደሆንኩ ይሉኛል ለሚለው ጥያቄ ለእያንዳንዳችን ዕለት ዕለት መመለስ ያለብን ነው። አንዳንድ ብዶች አሉ፣ ዮሐንስ ነው ይሉታል። በምን ሂሳብ ነው ኢየሱስ ክርስቶስ ዮሐንስ የሚሆነው? በምን ሂሳብ ነው ኤልያስ የሚሆነው? ኢየሱስ ክርስቶስ ኢየሱስ ክርስቶስ ነው። ማን ነው ኢየሱስ? ዘፍጥረት ምዕራፍ 1 ቁጥር 26 28 ነው። ስለዚህ ያ ማንነት የተነካካ አይደለም፣ ኦሪጂናል ነው። ገና ኮምፒውተራችሁን ሪሴት ስታደርጉ ወደ ኦሪጂናል ወደ ፐርፌክት አትሞስፌር ለምሳሌ ቼክ ፖይንት አስቀምጣችሁለት ወደዛ ስትመልሱት መጀመሪያ ኮንፊገር አድርጋችሁ ኢንስቶል አድርጋችሁ ሁሉን ነገር ሁሉን አዘጋጅታችሁ ቫይረስ ከማግኘቱ አንዳንድ ነገር ሌላ አፕሊኬሽን ከመጫናችሁ በፊት ፐርፌክት በሆነ አትሞስፌር ላይ ወደኋላ መመለስ ይቻላል ኮምፒውተር። ነገር ግን ከዛ በኋላ ኢንስቶል ያደረጋችሁትን አንዳንድ ነገር ታጡ ይሆናል፣ መልካሙንም ክፉንም ቫይረሱንም ጭምር። እግዚአብሔር ያደረገው ሪሴት ነው ያደረገን፣ ሌላ ምንም የተደረገ ነገር የለም። ሪሴት ቱ ዘ ፐርፌክት አትሞስፌር ፕሬይ ዘ ሎርድ። እሱም ኢየሱስ ክርስቶስ ይባላል። በክርስቶስ የመጣው አዲስ ወይም እንግዳ ህይወት አይደለም። ከእግዚአብሔር ህይወት ራቁና ጠፉ ይላል። ኦሪጂናል ህይወት ነው፣ እሱም የእግዚአብሔር ህይወት ነው፣ የዘላለም ህይወት። ከክብር ጎደልን ወደ ክብር የተመለስነው። ሁለት ሶስት አይነት ክብር የለም። ከእግዚአብሔር ክብር ጎደልን ወደ እግዚአብሔር ክብር ተመለስን። ከልጅነት ስልጣን ጎደልን፣ ግዙ ሲል ስልጣን ሰጣቸው ከሚል ወደ ስልጣናችን ተመልሰናል። ከዚህ ውጭ ምንም ግርግር የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ምን ይላል መሰላችሁ? አንድ ልጅም በአባቱ ዘንድ ያለውን የሆነውን ክብሩን አየን ይላል። አንድ ልጅ በአባቱ ዘንድ በአባት ዘንድ ሊኖረው የሚገባውን ክብር አናውቅም ነበር፣ ብዙ ውጪ በመኖራችን የተነሳ። አሁን ግን አንድ በአባት ቤት የሚኖር ክብር ያለው ልጅ ተገልጦ በምድር ላይ ሲኖር አየነውና ከመንፈስ ሆነን ስንመለከተው አንድ ልጅ በአባት ቤት ሊኖረው የሚገባውን የክብር አይነት አሁን አየን። ይህንን ለማየት ኢየሱስን ከስጋ ተነስታችሁ ካያችሁት ማየት አትችሉም። ከስጋ ተነስቶ ያዩ ሰዎች ይህ የማርያም ልጅ አይደለም ምንን ያሉት? ጸራቢው አይደለም ወይ? ቢያወሩ እስከ ዘር ሐረጉና እስከ ፕሮፌሽኑ ድረስ ነው ያወሩት። ከእንግዲህ ማንንም በስጋ እንደሚሆን አናውቅም ተብሎ ተጽፏል። በመንፈስ ስትመለከቱት የዚህ ሰው ክብር ሳየው የራሴን ቀደመውን ክብር ያየሁት፣ ሌላ አዲስ ክብር የለም። በእኔና በእናንተ ኦሪጂናል ክብር መጠን ነው ኢየሱስ የመጣው። ትንሽ ከፍ ትንሽ ዝቅ አላለም። በእግዚአብሔራዊነት ማንነቱ እግዚአብሔር ነው፣ ሰው የሆነ ነው ኢየሱስ ነው ያልኩት። እግዚአብሔር የተባረከ ይሁን። ስለዚህ ጥቂት ስለ እምነት አውራና ጨርሳለሁ ማለት ነው። እግዚአብሔር ይባረክ። ስለ እምነት ስናወራ ከኤፒስትልስ ይልቅ ወንጌላት ናቸው በእምነት እንዴት እንደሚኖር ኢየሱስ ክርስቶስ ያስተማረን። ለምሳሌ ማርቆስ ወንጌል ምዕራፍ 11 ከቁጥር 21 ጀምራችሁ እስከ 24 ስታነቡ ኢየሱስ ክርስቶስ አንድ ቀን መጣና ዛፍ ተናገረ፣ ዛፍን አናገረ፣ ዛፍም ሰማችሁ፣ በማግስቱ ደርቅ አደረች። ይህንን በምን አደረገ? በእምነት አደረገ። ቅንጣት አክል አልተጠራጠረም። ዛፍ ይሰማኝ ይሆን አይሰማኝ ይሆን ብሎ ለምንድን ያልተጠራጠረው ካላችሁ እግዚአብሔር ሰውን ሲፈጥር በአየር በየብስና በባህር ያሉትን ግዙ ሲል ባረካቸው። ሰው ኃጢአተኛ ባይሆንና ሮንግ አስተሳሰብ ውስጥ ባይገባ፣ ሐሳቡ ባይዘበራረቅ፣ በሐሳብ ጠላትነት ውስጥ ባይገባ ኖሮ ዛፍን ሲናገር ይሰማኝ ይሆን የሚል ጥርጣሬ ባልገባ፣ ዛፍ ባወራው እኔ ዛፍ ሰው አይደለም እንዴት ይሰማኛል የሚል አይነት አስተሳሰብ መቼ ጀመረ መሰላችሁ? ዘፍጥረት ምዕራፍ 3 ላይ ነው ጀመረው። ከዚያ በፊት ከውድቀት በፊት አዳምን ብትጠይቁ ዛፍን ብታናግር ይሰማሉ ብላችሁ ጠይቁ፣ እንደማይሰማው አያውቅም፣ እንደሚሰማው ብቻ ነው የሚያውቀው። ኢየሱስ ክርስቶስ ኃጢአት ያልነካው ፐርፌክት የእግዚአብሔር ልጅ ዛፍ እንደማይሰማው አያውቅም፣ እንደሚሰማው ብቻ ነው የሚያውቀው። ያለው እውቀት የእግዚአብሔር እውቀት ይባላል። ሌላ እውቀት የገባው ወደ ዓለም ዘፍጥረት ምዕራፍ 3 ላይ ነው።
ከዛ በፊት በአለም ላይ አንድ ውቀት ብቻ ነው ያለው ያም የእግዚአብሔር ውቀት ወይም እውነት ይባላል በሌላ ቋንቋ ይህ ውቀት ደግሞ ምንድነው ጽድቅ ይባላል ሰው ከላይን ወጥቶ ሌላ ከሌላ ሶርስ የሆነ ውቀት ውስጥ ገባ ሰው እዚህ ጋር የነበረው በእግዚአብሔር ውቀት ውስጥ ነው ወይም እውነት ውስጥ የነበረ ሰው ከሰይጣን በሰማው በመታለል ሌላ ውቀት ውስጥ ተገኘ ዛፍም ባናግር ዛፍ አይሰማ እንዴት አርጎ ይሰማኛ ሰው አይደለ ዛፍ የሚል ሌላ ውቀት ከየት ተገኘ ድሮ አልነበረ ምን አይነት ውቀት አውሎ ንፋስ ሰው አይደለም አይሰማም ሲያናግሩት ነገር ግን ኢየሱስ ክርስቶስ በእምነት አንድ ቀን አውሎ ንፋሱን ብድግ አለና he said be still ጌታ ሆይ ከማን ጋር ነው የምታወራው ከአውሎ ንፋስ ጋር ይሰማኛል ብለ አንተ እንደማይሰማ ነው ምታቀው እኔ እንደምሰማ ነው ማቀው ሁለታችንም ሰው ነን አንተ እንደማይሰማ አውሎ ንፋስ ሰው አይደለም አይሰማም ብለ ካልኩሌሽን ወስደ እዚህ እርግጠኝነት ላይ ደረስከው በውድቀት አስተሳሰብ ውስጥ ሆነ ነው እኔ ደግሞ በእግዚአብሔር ውቀት ውስጥ ነው ያለሁት ሰውን በተመለከተ ባልተደበሰበሰ ባልተበረዘ ውቀት ውስጥ ላለው አውሎ ንፋስም ባወራው እንደሚሰማኝ ነው ማቀው ይላል ኢየሱስ by the way አይሱማ ኢየሱስ ነው እንዳትሉኝ ስለ ራሳችን ነው ያወራለሁት እንሉ ጀግናው ኢየሱስ ዛሬ ምናደንቆ ምን ሰብክለት ስብከት ያጋነን ኢየሱስ ጋር ስናወራ የኛ ኦሪጅናል ማንነታችን ነው አዲስ ነገር ይዟል መጣም ስለዚህ አውሎ ንፋስ ይሰማል አው ይሰማኛል እንደማይሰማኛል አውቅም እንደሚሰማኝ ብቻ ነው ማቀው ስለዚህ ብድግ ብሎ አውሎ ንፋስ ጋር አወሩ አውሎ ንፋስ ሰማው ተግባቡ እሺ ጌታዬ ብሎ ጸጣለ እነዛ አብሮት የነበሩት ይህ አውሎ ንፋስና ወጀብ የሚታዘለት ማን ነው that's wrong religion እንደዛ እንዳትሉ ማን ነው ቢያጠይቃሉ ካላችሁ that's you ኢየሱስ ጋር እንዳትሄዱ ኢየሱስ የሆነው አንተ በርሱ ሆነ እሱ የሆነውን ተሆን ዘንድ ነው on behalf of you individuals የሚያደርጉትን ነገር ያደረገው እሱማ ኢየሱስ ነው እንደማትሉ እርግጠኛ ነኝ እዚህ ቤተክርስቲያን እዚያን ቋንቋ አይወራም አይደለም የሆነውን ሁሉ የሆነው እኔ በሱ ጫማ ውስጥ ራሴን እንዳስገባ ነው ብዙ ልጆች ወደ ክብር የመጡት አንድ ወደ ክብር የመጣ ሰው ስላለ በሱ ክብር ሞቶ ሲነሳ አብረን ወደ ክብራችን ተመለሰናል አንድ አገልጋይ የፓስተር ጓደኛ አገኘውና አንድ ቀን እንዲህ እየጠየቁት ክርስቶስ እንደሚሞት ከሙታንም እንደሚነሳ ወደ ክብሩም እንደሚመለስ ተብሎ ተጽፏልና ወደ የትኛው ክብር ተመለሰ እየጠየቁ የፓስተር ጓደኛ ነው ያልኩት በጓደኝነት እንጂ በእምነት አይደለም ሰውየውም ፓስተር ትልቅ ነው ወደ ስላሴነት ክብር የተመለሰነት ነው አለኝ ክርስቶስ እንደሚሞት ከሙታንም እንደሚነሳ ክርስቶስ የሚለውን ቋንቋ በመሰረቱ ከሙታን ሲነሳ እኛን ጨምሮ ነው ቤተክርስቲያንን ጨምሮ ወደ ክብሩም እንደሚመለስ ወዴት ክብር እችን I'm not going to tell you think of it ወደ ክብር ነው የተመለሰው ኢየሱስ ለምሳሌ እንደ አንድያ ልጅ ሞተ እንደምን ተነሳ እንደ በኩር ተነሳ ለምን በኩር ሆነ አንድያ ልጅ the only son ሆኖ ይሞታው ሲነሳ ከተገለ ለምን በኩር ተባለ ልጆች ወንድሞች ስላሉ ነው ተናናሽ ብቸኛ ልጅ እኮ the only son ነው የሚባለው the only child ይባላል ለምን በኩር ተባለ ተናናሾች ስላሉ ቤተክርስቲያን የምትባላ ካል ስላለች ነው ወደ ክብሩም እንደሚመለስ ማለት የትኛውን ክብር ነው የሚያወራው ከልጅነት ጎሎ ነበር ወደ ልጅነት ተመለሰ በሶስቱ ቀናት እኮ ኢየሱስ ድብና አድርጎ ከክብር ጎሏል ከክብር መጉደል ማለት ኃጢአት የነካው ሰው ማለት ነው ከሙታን ሲነሳ መንፈስ ቅዱስ ሕይወትን ሲሰጠው ወደ ክብሩ ተመለሰ የበኩር ልጅ ክብር ማለት የልጅ ክብር ነው ለአዲስ ክብር አይደለም ልዩ የሚያደርገው የመጀመሪያ ልጅ መሆኑ ነው ወደ ክብሩ ሲመለስ ወደ ስላሴነቱ የተመለሰበት ነው ያለው ነገር ሮንግ ነው ማለት ነው ከስላሴነቱ ድሮም አልጎደለም ፍጹም አምላክ ፍጹም ሰው ነው እግዚአብሔር የተመሰገነ ይሁን ኦራይት ኢየሱስ ክርስቶስ በመድር ላይ ሲመላለስ የተመላለሰበት የእምነት ከፍታ ካያችሁ እንግዲህ ስለ እምነት እየተናገርኩ ነው እዚህ ጋር አውሎ ንፋስ አናግሯል ዛፍ አናግሯል እሱማ ኢየሱስ ነው እንዳትሉ አንድ ቀን እውነት እውነት እላችኋለሁ ይህን ሾላ ዛፍ ተነቅለ ወደ ባህር ተወርወር ብትሉት ይሆንላችኋል ሾላ ዛፍ አንድ ቀን ደግሞ ተራራውን ተነቅለ ወደ ባህር ተወርወር ብትሉት አለ አክቹዋል ተራራ ያሳየ ነው በኢየሩሳሌም ዙሪያ ያሉ ተራሮች ይሆንላችኋል አለ ሌላ ቀን ደግሞ የሰናፍጭ ቅንጣት ያክል እምነት ቢኖራችሁ ይህንን ተራራ ከፊቴ እልፍ በል ብትሉት ሲጠጋበልኝ እንደሚባለው ይታዘዝላችኋል ይልና እንደውም የሚዘገንን ቃል ቀጥሎ ተናገረ ምን አለ የጴንጤ ማህበረሰብ የማያውቀው ቃል ነው አይሰብኩትም አያውቁትም ባይብል ላይ መኖሩንም ብዙ ሰው አያውቅም በምን እርግጠኛውን ካላችሁ እጠይቃለሁ
What do you mean? እግዚአብሔር ነን እንደኛ ቢያቁት እንደዚያ አይሉ ጠጋበል ብትሉ ከፊቴ ዞር በል ብትሉ ይታዘላችኋል ይልና የሚሳናችሁም የለም ይላል። ለዛ እኮ ነው እግዚአብሔር ነን እንዴ መቻልኩ ነው እግዚአብሔር ነን መቻልኩ ኢየሱስ አለ የሚ የ ምድርስ የሚሳናችሁም እስቲ የሚሳነኝ የለም በሉ አሜን የሚሳናችሁ የለም እንግዲህ ኢየሱስ ነው ያለው እኔ ኃይሉ ዮሐንስ የሚሳነኝ የለም በእምነት ከጸለይኩ ተነስቼ ከጸለይኩ I can dominate እንዶ ቀደም ለነ ፓስተር ሳውራ ነበር አንዳንድ ኢሹ ተነስቼ ሲሪየስሊ ራሴን ባገኝ በእግዚአብሔር እነታውን ብጸልይ አንድ ነገር ዓለም መገለባበት አልችልም ወይ ብቻዬን ግጥም አርገ እንደ I feel like I don't know እንደዛ ፊሊንግ አለ ይባውን ሰዓት አላረኩትም ግን if I have to get serious a little bit more ለጌታ ብንገኝ ቢዚ ባንሆን የሀገር ፖሊሲ ሁሉ ማስቀየር እንደምንችል ታውቃላችሁ በመልካም አልኩ በክፉ አይደለም ወደ መልካም ሪሴት ማስደረግ እንደምንችል እንደ እግዚአብሔር ሰው ማለት ነው የጸሎታችን እንደሚሰማ ነገር ግን እዛ ቦታ ስለማንገኝ ብዙ ጊዜ አይሆንልንም ያልሆነ ያቅምና የኃይል ማነስ ስላለብን አይደለም የውቀት ማነስና ኮንሲስተንሲ ስለሌለን ዛሬ ጀምረን ነገ ስለምናቆም ነው ጥቃቅን ነገር ከመስመር ስለማያስወጣን ነው ኦራይት ስለዚህ ኢየሱስ ክርስቶስ በእግዚአብሔር ልጅ ክብር በጥበብና በእምነት ሲመላለስ በምድር ላይ ዋይስ ሰው ነበር የሚገርማችሁ ከመታስቡት በላይ ጥበብ የሱ ጥበብ ግን በብልጣብልጥነት ላይ ተመሰረተ አይደል በብልጣብልጥነቱ አጋንንታዊ የተባለችው አነች እኔ የዋህ በልቤም ትሁት ነኝ እንደዚህ አይነት ትሁት ጥበብ አይመስልም አንዳንድ እንደውም የዋህ የሚመስል የዋህነትና ሞኝነት የትየለሌ ልዩነት አላቸው የዋህነት ቂላቂልነት አይደለም እጅግ በጣም የዋህ ጥሩ ሰዎች ሚክነስ ያላቸው ነገር ግን እጅግ በጣም ሻርፕ የሆኑ ሰዎች ነገርን ስለማያውቁ ሳይሆን just let it go ሰዎች they let you go ahead of them ሞኝ ስለሆኑ አይደለም ሳትጀምሩት ነገሩን ያውቁታል ጥሩ ሰዎች ስለሆኑ ግን they allow you to go ahead አንዳንድ ጊዜ አጋጥማቸዋል sometimes ነገሮች ሰዎች ሲስገበገቡ we'll let them go ግን የትም አይደርሱም ኢየሱስ ክርስቶስ አይመስልም በሰው ቋንቋ እኔ የዋህ በልቤም ትሁት እንዲያ ትሁትና የዋህ ሰው ዋይዝ አይመስልም ነገር ግን እንደሱ ዋይዝ አልነበረም የዚህ ሰው ጥበብ የሚገርም ነገር ነው ኢቭን ምድር ላይ ፕሮሰስ ይደረግ በጣም ብልጥነን የሚሉ ሰዎች መጡና ደግ መምህሩ አንደበታቸው ራሱ ሽሩር ከፍቅር የጎደሉ ናቸው ውስጣቸው ጩቤ ነው ውሸት ነው አሳልፎ ሊሰጡት ነገር ግን በአንደበታቸው ሌላ ናቸው አልሸወዱትም የዚህ ሰው ጥበብ በልባቸው ያሰቡትን ጭምር ቀድሞ ነው የሚያቀባቸው very very sharp ክብር ለእግዚአብሔር ይሁን እኔ አንዳንድ ማልሸወዳቸው ሰዎች አሉ አሁን ያ በረከት የሚባል ልጅ አንደኛ ጓደኛ የሚያቀሰው አላል ከሱ ጋር ሳወራኔ ምን ነገር ሳላስበው ነው የሚያቀብኛ አንድ ነገር እንዴ ነው አይደል what's going on ግን ጸጋ ስጦታ ነው እንዴ አይደል አንድ ልጅ ሩሜታቸው ነበር ገና ሳያስብ እንዴ አስበረው ነጥቲሎልጁ ግን እኔ እንዴት ነው ያወቅኩት በልብ ያሰመ እኔ ጠንቋይ ነኝ ይሏል ምን አንስሻለሁ መርሪስ ነው ማለት እውነቱን ነው አንዳንድ ቀድሞ የሚያቆባች ምንም ፍንጭ ሳሰጣቸው ዳይ ነው ኤቭሪቲንግ ጸጋስቱታ እንዳይመስላችሁ ሻርፕ ነው ማይንዳቸው ኦልሞ ቶሎ ካልኩሌት ያደርጋል እንደኛ አይነቱ ደግሞ ተነግሮንም የማይገባና አንዳንድ ጊዜ ነገር ዓለም ሁሉ ካለቀ በኋላ ነው አንድ አንድ የሚገባኝ ነኝ ግሞኝ ስለሆንኩ አይደለም that's how I think የዋህ ስለሆንኩ ማለት ነው all right praise the lord እኛ ጋር ይሄን ነገር ኢየሱስ ክርስቶስ አድርሶታል ጥበብ በጥበብ መመላለስ እንዳለብንና በእምነት መመላለስ እንዳለብን በጥበብና በእምነት ጎን ለጎን የሚመላለሱ ሰዎች የሚደርስባቸው የለም እግዚአብሔር ዓለማትን በጥበብ መሰረተ በእምነትም ነው የሰራው ኢየሱስ ክርስቶስ ጠቢብ ነበር በእምነትም ነበር የሚመላለሰው እነዛ ሽሩር ሰዎች መጥተው ደግ መምር ታክስ እንክፈል ወይ ምን ይመስልህ አችን ነገር መቼም 30 ቀን ነው አስቦ የመጡት why ስለነበረ ባንድ ጊዜ issue resolved የቄሳር ለቄሳር የእግዚአብሔር ለእግዚአብሔር ምን ይመልሱ ጠቢብ እንዲህ ነው የሚያወራው ጠቢብ ብዙ ኤነርጂ ሳይሆን ባንዲት ነገር ትልቅ ኢሹ ሪዞልቭ ማድረግ ጥበብ የሌላቸው ሰዎች ትንሽዋን ነገር አንድ አመት ፈጅባቸዋል ስብሰባ የሚያበዙ ሰዎች አይታቸዋል አንድ ጥቂት ነገር ዲሳይድ ለማድረግ it takes forever ወገኖቼ ምን እናርክ የቤተሻሽ ማግለስ ሲሰባሰብ ድሮ ትዝ ይለኛል መሰረክስቶስ ይያለው
ስብሰባቸው ላይ ጠሩኛል አሉድም ስብሰባ ነኝ አውቅ ያና ድንቅልፍ እንደያዘው ስማምስ አንተ በኢየሱስ ክርስቶስም ትቤት ነው ይላሉ እነሱ ኢንጆይ ያረጋሉ ትንሽዋን ነገር 40 ደቂቃ ያወራበታል ለአ ሳይ this and this why do you have to talk about this በቃ የሚገሰሰው ካለ በቃ ይገሳ አንድ ዲሲፕሊን አለ ምንድነው አመት ሙሉ እናወራው እንዴ ነበር ምለው ነው ዋይዝ ነኝ ማለት ነው እንዳ ኬስ all right እግዚአብሔር ተባረከ ይሁን ስታመነዝራ ገኘናት ማን ብሎ አንድ ሴት ይዞ መጥቶና በቃ አለቀ በቃ እቺ ብዙ ፈጅቶባቸው ያገኙት ጥበብ ነው ሰይጣናዊ ጥበብ ይዘው በእግዚአብሔር ጥበብ የሚመላለስ ሆንሶ ቻሌንጅ ለማድረግ ሲመጡ ኃጢአት ከእናንተ ያልሰራ ድንጋይ ወርውሩበታል ያ ሁሉ ሰይጣናዊና ምድራዊ ጥበብ አመት ተመከረ ምክር wasn't like a short period of time like this boom gone ጠቢብ እንዲህ ነው የሚመላለሰው ትልቅሹ ባንድ ጊዜ ሪዞልቭ ማድረግ በቃ ክብር ለእግዚአብሔር ይሁን ሰለሞን ጠቢብ ነበር ብያችኋለሁ ሁለት ሴቶች ታስታውሳላችሁ ልጄን ገደለላ ሁለተኛ ማማ የኔ ነው ብሉ ስታሉ ኮርት ቢወሰድ አንድ አመት ይፈጃል ኬዙ why so እንደ ነሚያረጋ ቢላምጡልኝ no that's it oh okay give it to her go ጠቢብ ነገሮችን ትልልቅ ኢሹ ሪዞልቭ ማድረግ የሃይድሮሊክ ሲስተም የፈጠሩ ሰዎች ማይንዳቸው ተባረከ ይሁን ዋይዝ ናቸው ትልልቅ ሄቪ ማሽን equipment bandit to boost metal zeit pick cargo bidig cargo containerun yaskemetbetal indit wise nacho sent baka my moker neger indichal miyadrg wise no mal ye jesus christos wisdom gin kazi hullu yalfal enen yalkwachun irsuna enen hatiyatnyawun tsadik madrg yechale tibeb yi tibeb samayen midri ketefeterubet tibeb yibaltal ባሮች የሚታዩት የተፈጠሩበት ጥበብ ይልቅ አንድን ኃጢያተኛ ጻድቅ ለማድረግ በሰማይ በመድር መፍቴ አልነበረም ዮሐንስ ራእይ ምዕራፍ 5 ላይ ዮሐንስ አለቀስኩ ያለበት ታስታውሳላችሁ አንዱ እየበረረ መጣ ከሽማግሌዎች መካከል አታልቅስ ጥበብ ያለው ሰው ተገኝቷል ይሄንን ያለቀስክበት እሹ ሪዞልቭ ማድረግ የሚችል አንድ ጠቢብ ተገኝቷል and issue lifata yemichil manno ke yuda ambassa the lion of judah he was able to resolve that issue the issue has been resolved pray the lord who did this somebody bamen betbeb yezi saw tebeb ihin adrugwan matemochu lemeftat samay midir samay bihon mefte alnebaram yam yenina inanta hatiyatenyet tsadik lemadreg begeza demu tachilotal yihnen wisdom sartotal egziaber ibarak execute midderego by faith egziaber tamasagneyon all right nya gala adirsna lenya sinde ne misara yesus christos hulet bota tedenqual yetedenekebet andenya yetedenekebet zilachual ndi aynet imnet besrael enkuan aichalawqim male dessalo lemin egziaber bemnet no midessato yalemnet egziaber dess masenyet endemaychal yalemnet yesus christosin masdeset ketto aichalim የፈነደቀባቸው ኢየሱስ የተደሰተባቸው ቦታዎች ስማይል ያደረገባቸው ቦታዎች ውስን ቦታዎች ናቸው ታስታውሳላችሁ ለከህፃናት ሰውረ ይሄንን ጥበብ ለነዚህ ህፃናቶች ገልጠላቸዋል ምን አይነት ጥበብ ነበር ያ ጥበብ ያኔ ነው ስማይል ያደረገው ኢየሱስ ሐሴት አደረገና ይላል ሳቀ አይደለም የሚለው ሐሴት አደረገና ይሄንን ጥበብ ምን አይነት ጥበብ በክርስቶስ ኢየሱስ በማመን በወንጌል ስብከት ሞኝነት ሰምቶ በማመን ዳግም የመወለድን ጥበብ ከአዋቂዎች ከፈሪሳውያንና ጻፍት ሰውረ በሌላ ቋንቋ ጠቢባን የተባሉት ያላገኙትን ከእንደነዚህ ህፃን በሌላ ቋንቋ ለኔና ለእናንተ ገልጣል ይሄ ነገር ምን አስደሰቶ ኢየሱስን ሐሴት አደረገ ይላል ክብር ለኢየሱስ ይሁን ከተደነቀባቸው አድማይር ያደረገባቸው መስመራይዝ የሆነበት ቦታ ሰዎች በእምነት ሲመላለሱ ሁለት ቦታ እንዲያት እምነት በእስራኤል አይቻላቅም አንደኛው የቱ ነው የመታለቃው ሰው እምነት ሁለተኛው የግሪካዊት ሴትዮ ለውሾችም እኮ ከጌቶቻቸው የተራረፈውን ይበላሉ ያለችው ነው ሁለቱም እስራኤላዊ አይደሉም ሁለቱም ጋር ኢየሱስ ተደንቋል የተደነቀው በማመን ቀድም አን ነገር ተናግሬ ነበር አለማመን አብኖርማል ነው ማመን ኖርማል ከሆነ ኢየሱስ ለምን ተደነቀ እዚህ ጋር
የተደነቀው እስራኤላዊ አይደሉም በየሞክራቡ ቃል ሲሰሙ የኖሩ ሰዎች አይደሉም እነዚህ ሰዎች ከኢላገሬ መጥቷቸው ነገር ግን እነተም ይሄን ማናበራላቸው መታው ለቃ ሰውየቆ ኢየሱስን ፕራይቬትሊ ቤቱ አግኝቶት ነበር እባክናልኝ ብሎ መልተኛ ላከ ጆቹ መጥቷና ባክ ሰውዬ መክራብ ሰርቶልናል ምንም እንኳን የጣሊያን ሀገር ሰው ቢሆንም አይሁዳዊ ባይሆንም እንኳን መልካም ሰው ባክ ለትርለት ይገባል ብላቴናው ታማው አለ ጂሰስ ሳይድ ኦኬ አይ ዊል ጎ እና መንገድ ጀምሯል ታዲያ ሙታንን በፊቱ ብታቀርቡ ይፈውስላችሁ ሽባብ ታመጡ ይፈውስ ጥያቄ ሁሉ መመለስ የሚችል ሰው ህዝብ ሳይጋፋ በቤቴ ውስጥ ብቻዬን ኢንዲቪዲዩአሊ አግንቸው ኤንን ሉዝ ማረገው አማይ ስቱፒድ ሰውዮ ሌላ መልክተኛ አስላ እንደገና ሐሳቡን ቀይሮ ባክን እንዳትመጣ በሉት ዛሁን ዋይ የሆነ ነገር ገብቶኛል ለውጥ የለውም አቦ ጂሰስ ላይክ ኢስ ቱ ራይት ዴር ጀስት ላይክ ሂ ሳይድ ኦ ማይ ጉድነስ እንዲህ አይነት እምነት አይቼም አላቅም አለ በእስራኤል እንኳን ስለዚህ አለ let it be done unto you according to your faith እንደ እምነት ይሁንልህ በቃ ዳስ ጎ በሰላም ብላቴናው በዛው ሳድኖ ተገኘ እነተም እንኳንም ያላለፈው አት ሊስት ወክ አርጎ ነበር የሚሄደው በእምነታቹ ልክ ነው የሚመጣው እንግዲህ በዛን ሳም ሞቶ ስላልተነሳ ወክ አርጎ ምንም ደክሞ ያንድ ቀን መንገድ ያለ የሚያስከድ መንገድ መሰለኝ የኢየሱስ ደግነት ለመሄድ ፈቃደኛ ነበር ትራንስፖርቴሽን የለም አት ሊስት ቴክኒካሊ ከድካም አዳ ነው ማለት ነው ደስ አለው እንዴ አነት ነገር አላየው አንዷ ደግሞ ያቺ ዋክም ብላቴና እንደዚህ ተታሞብኛል ዋክ ፈውስልኝ የልጆችን እንጀራ ለውሾች የሚል ቃል ተጠቀመ ኢየሱስ ውርድ ከሆኑ በዚህ ዘመን ሲተረጎሙ ማይመቹ ቃላቶች አንደኛው ይሄ ነው ሁለተኛው ማርያምን አንቺ ሴት ያለበት ቦታ በአማርኛ ወይም በአበሻ ካንሰፕት ትንሽ አይመቹም መቼም ኢየሱስ እንደዛ ያለ የድፍረት ቋንቋ ይጠቀማል ምንም እምነት የለኝም ወይም በዘመኑ ቋንቋ አንድ ትርጉም ነው ግን እዚህ ሴትዮ ብቻ ልምጣና የዚህ ሴትዮ ታሪክ የውሾች ማን ነው የልጆችን እንጀራ ለቡችሎች መስጠት ተገቢ ነው ያለበት ምክንያት እናንተ ቡችሎች ናችሁ ይያላርም እንደዚህ አት ዊርድ ቋንቋይና ሰው ሁሉ እግዚአብሔር ልጅ ነው በመሰረቱ እኔ በነብይነት በስጋ ወራት እንዳገለግል የተላኩት እንደ አንድ ነብይ በእስራኤል ምድር ላይ ነው ወደ አህዛብ ኦቨርፍሎ የሚያረጋው ሞቼ ስነሳ እንደ አዲስ ኪዳን ኮንሰፕት አሁን ግን በስጋ ወራት እንደ አንድ ነብይ አም ሊሚትድ በጆች መካከለ ነው ያለት ያለው እሷ ደግሞ ምናልባት ልቧንም ስለሚያቅ ነው የምነቷንም ከፍታ ከፍላ ያረግ ግን ውሻንሽ ያላት አይደለም ምሳሌ ይተከመው አይ ውሾችም እኮ ከጌቶቻቸው ስክራምብል ያደረገ እንጀራ ይወራሉ ስትለው man my friend እንዲያነትነት በእስራኤል ምድር እንኳን በየሳምንቱ ቅዳሜ ቅዳሜ እየጠበቁ ሰንዴ ዛ እየሰሙ ካደጉት እንኳን እንደዚህ አይነት እምነት አይቻላቅም አንቺ ሴት ከርሙት እምነትሽ ትልቅ ነው ስለዚህ let it be done unto you according to your faith my goodness እግዚአብሔር ተባረከ ይሁን መቶ አለቃው ሰውዬ ብላቴናው ማን ፈወሰው እምነቱን ይፈወሰው እቺ ሴትዮ ማን ይፈወሳት ኢየሱስን ክሬዲት ከዚህ ውስጥ ያወጣው ሳይሆን ግድ የለም ኢየሱስ እምነትሽ አድኖሻል ነው ያለው ኦልራይት ምዕራፍ 8 ሉቃስ ወንጌል በቃል ይልናገር ምዕራፍ 8 ላይ አንዲት ደም ይፈሳስ የነበረች እቺ ሴትዮ በቤቷ ቁጭ ብላ እንዲትል ነበር እኔ እኮ አለች ገንዘቧን ለዶክተሮች ከስራለች ምንም መፍትሄ የለም if i only go and touch the hem of his garment and i'll be made whole አምናለሁት ይሄንን ማመኗን ደሞ ተናገረች ክብር ለኢየሱስ ይሁን ስለዚህ ተመልከቱ እቺ ሴትዮ ቁጭ ብላ ስታዛዝና ታዋትም እኔ ሄጄ ጨርቁን ብነካለች ክብር ለእግዚአብሔር ይሁን ጨርቁን ብነካ ፈወሳለሁ by the way ያመነችው በልቧ working knowledge ያገኘችው ጨርቁን መንካት ነው በእምነት ዓለም revelation knowledge አለ working knowledge አለ working knowledge ማን ነው revelation knowledge ብቻውን አያድንም ከrevelation knowledge ማለት ምን ማለት ነው ኢየሱስ ያድናል እሱ ፊት በቀርብ እድናለሁ የሚለው general revelation truth ይባላል ይሄኛው ብቻውን አያድንም what is your working knowledge and then no execute የምታደርገው በበኩል ለምሳሌ ጌታ ኢየሱስ ክርስቶስ አንዱን ጭቃ ቀብቶ ነው ያዳነው that's working knowledge በዛ መልኩ ነው የሚሰራው ማለት ነው አንዳንዱን ደግሞ ይያለ ይፈውሰው ነበር አንዳንዱን ደግሞ ሄደ በሰሊዮ መታጠቢያ ተጠመቅ እንደዚህ ያድርግ ብቻ working knowledge what's the working knowledge of the issue ለዚህ ሴትዮ ምንድነው ካላችሁ ሄጄ የልብሱን ጨርቅ መንካት ነው አለች
በዛ መልኩ ነው ወሰናችሁ ተናገረች አፕሮፕሪየት አደረገች አንድ ቀን በልብ ማሰብ ብቻ በቂ አይደለም መናገር ሪኳየር ያደርጋል በእምነት ዓለም መናገር በቂ አይደለም ተነስተው አክት ማድረግ ያስፈልጋል he just got up and walked ምን ለማድረግ በልባ ያሰበችውና በአፋው የተናገረችው ለማድረግ ስለዚህ አመንኩ ስለዚህም ተናገርኩ አመነች ተናገረች አክት አደረገች ስለዚህ ተሽለክልካ ሄዳ ደም እየፈሰሳት ክራውዱን ሳትፈራ ደም ይፈሳሴ ሰው ማከለ መገኘት አትችልም ተገኝታ በዚህ ላይ ደግሞ ስትሄድ አንድ ጀረስ የሚባል የመክራብ አለቃ ፈሪሳዊ ኢየሱስን ይዞ ወደ ቤቱ እየጎተተው እየሄደ ነው ብላቴናው ሴት ልጁ ታማ በሞት አፋፍ ላይ ነች ከመነው ድቤት ደርሶ ከሞት በመለሰ ያለ የፈጠነ ነው እንደ መቶ አለቃው ሰው የጎበዝ አይደለም መቶ አለቃው ባንዴ ነው ይሄኛው ቤት ካልመጣ ይያለ ነው እየጎተተ ሳለ ሴትዮዋ ጣልቃ ገባችና ኢንተራፕት አደረገች መቼም በዛን ሰዓት ያይሮስ ያት ኢየሱስ ክርስቶስ ቆሞ ነገሩ ሲተጓጉል somebody interrupts ያረግ ያው ኢምፖርታንት ያለውን ሴት ያው ደም ይፈሳት በከተማው ምትታወቅ 12 አመት ሙሉ በዚህ ምትታወቅ ሴት እንዴት እንደመጣች እንኳን አይታወቅም ይሉንታ ይዞት እንጂ ወግራቹ ግደሏት ማለት ይችላል ነበር ያ ሰውዬ አሁን ተመልከቱ መጣችና አስቆመችው ማስቆማር ለምትፈልገውን አገኘች ኃይል ከኔ ወጥቷል አለ ኢየሱስ ምን ማለት ነው ብሎ በግራውንድ ሌቭል ላይ ጴጥሮስ ጠየቀው በፍለሽ ላንጉጅ ኮንታክት ላደርገው ሲፈልግ ጂሰስ ሳይድ ስፒሪቹዋል ሌቭል ላይ አመጣና ኃይል ከኔ ወጥቷል አለ በእምነት ወክ ያደረገ ሰው አለ እግዚአብሔር ተመሰገነ ይሁን ከክራውድ መካከለ ለት ያለ ሰው መጥቷል ኃይል ከኔ ያስወጣ ሰው ኦሬዲ እንጀራውን ቆርሶ መብላት የሚችል ሰው ስፔሻል ሰው ገብቷል ነው ያለው but status is last sentence she just came ነካች guess what jesus said ልጄ ሆይ አድነሻለሁ ነው ያለው ማን አድነሻል ነው ያለው እምነት ሻድነሻል ስለዚህ በሰላም ሂጂ my goodness የትኛው እምነት from the beginning አሰበች ተናገረች picture አደረገች execute አደረገች ጌታ የተባረከ ይሁን በእነዚህ በተመሳሳይ እምነት እንደ ከብዙ ነገር አምልጫለሁ እናንተም እንደዛው ብዙ ጊዜ ግን የሆነ ነገር የሆነልን አይመስልንም የመጽሐፍ ቅዱሱን አሁን ምናነበውን ሰዎች አድማየር ያደረግን ስንት ነገር ተሻግረናል ራሳችን ታመን ተፈውሰናል ከችግር አምልጠናል ከሞት አድነናል ብዙ በእምነት አልፈናል እግዚአብሔር ይባረክ እኔና በረከት ዮሴፍ ቴሌቪዥን ላይ ቁጭ ብለን በእምነት ስለመመላለስ እናስተምራለን አንዴ ከኛ አፍ አውሎ ነፋሱን ጸጥ በላለው ምናምን ያን ስናወራ ይሄን የሰማች ሴት የት ሀገር እንደሆነ አላውቅም ባህር ላይ አደጋ ደርሶብናለች ያ የሰማሁት ከናንተ ድንገት ትዛለኝ ቁጭ ብላችሁ ታወሩ ሁሉ ፒክቸር መጣብኝ ተነሳውና ልክ የኢየሱስ አይነት ናችሁ የሚለውን ቃል ወሰድኩና ተነስቼ አውሎ ነፋሱን ባናገረው ቆይ ሰማኛል ይሄንን ከና ኃይሉ ሰምቻለሁ ብዬ ተነስቼ ተናገርኩት ጸጥ አለ ተሻገርናለች ጌታ ይባረክ ከኛ ሰምታ አረገች እኛ እናረጋለን ሌላ ጉዳይ ነው ልናረጋው አላረጋችሁ አንዲት ሴት እኛ ዋሽንግተን ዲሲ ውስጥ የምትኖር ሴት ወጣት ሴት ነች እሷ ስትነግረኝ ጌታ የተቀበልኩት በእናንተ ነው ያደኩትም በእናንተ እናንተን እየሰማሁ ነው ያደኩት ብላ ፋይናሊ አገኘችኛ ቸርች መጣች እኔ እኮ መንገድ ላይ ሁሉ ምትገኛ አመስለኝም ነበር አንተና ማለት ምን ነበር የመሰልኩሽ አልኳት በቃ የሆነ ሌላ ዓለም ላይ ተጠበቅኩ ስታየኝ ፍሬንድ ነው መጨረሻ you know we're friends ከዛ በኋላ የተማረችው ስትነግረኝ እኔ እኮ አለች ያልኩት ሁሉ ሊሆን እንደሚችል ብቻ ነው ማቀው እንደማይሆን አላቅም አለች ስለዚህ ያልኩት ሁሉ ነው እኔ ልጅቱ አስቀናችኝ እኔ አስተምራት ልጅቱ ካንተ እኮ ነው ተማርኩት አለ ከኔ ተማርሽው ይሄንን ያስ እንደ ድሮ ቢሆን ጸልይልኝ ነው የሚባለው ጸልይልኝ እንኳን ብዬ አላቅም እኔ እግዚአብሔር ይመስገን አለ ራስ ያልጸልይም እንዴ ጸልይልኝ ማማ አትበሉ አብሮ መጸለይ ጥሩ ነው ግን don't say that pray for yourself እግዚአብሔር ይመስገን ፓስተር ለማንም እንዳጸል እንዴት እንደሚጸልይ አስተምረው እንጂ አያ አብሮ መጸለይ ጥሩ ነው እጅ መጫንም ይቻላል አለ አንጸልይ ማለት አይደለም ሰዎች ሲደክሙ ኤክስተርናል ሄልፕ ያስፈልጋል በተረፈ ወዴት ነው ማደግ ያለብን ለራሴ በክርስቶስ ሙሉ ነኝ ወደሚል ነገር እደጉ እንጂ ባክና ነጸልይ አይሰራም በመሰረቱ እንደዛ pray for yourself stand speak ሴትዮዋ ብቻውን ያመነችው እግዚአብሔር ተባረከ ይሁን እስቲ እቺ ሴትዮ እንደዛ ካረገች በኋላ ቀጥሎ ጃሬስ ነው በእምነት ተመላለሰ እዛው ጋር ሴትዮዋ ጉዳን ጨርሳ አረጋ ብላ ከወጣች ያ ሁሉ ክራውድ ጥያቄ ያለበት ሳይመለስ ከዛ በኋላ ያኛው ሲያልቅ ተረጋግቶ ያይሮስ እየጎተተ ኢየሱስን እየሄደ ያለ ሌላ መልክተኛ መጣ አታድክሙ መምህር ሆነ ልጅ ሞታለች ሪላክታንት የሆነ እምነት ያላቸው ሰዎች እንደዚህ ችግር ያጋጥማቸዋል ነገር ግን ጂሰስ ሳይድ እመን እንጂ አትፍራ እዚህ ጋር ኢየሱስ ክርስቶስ አገዘው ክብር ለእግዚአብሔር ይሁን አሁን ከዚች ፖይንት ጀምሮ እስከ ቤት ድረስ ያለው ለታመመ ሰው ሳይሆን የታመነው ለሞተ ሰው ነው የሌለ እንዳለ አርጎ መጥራት የሚባል ነገር ሪኳየር ላይ ያደርግ ነው ካሁን በኋላ እስካሁን ድረስ
ለታመመ ሰው ነው በመሰረቱ Jesus was able ኢየሱስ ክርስቶስ ሳይሞቱ ሰዎችን ከሙታን ማዳን ይችላል ከሞቱ በኋላ ወደ ህይወት መመለስ ይችላል ሳይቀበሩ ከተቀበሩ በኋላ ከመቃብራቸው ከአራት ቀን በኋላ ማውጣት ይችላል የደረቁ አጥንቶች ለብዙ ሺህ ዓመታት ተሰባብሩ አጥንቶችን ጠጋግኖ እንደገና ታላቅ ሰራዊት ሆኖ መቆም እንዲችሉ ማድረግ ይችላል ይህ የእግዚአብሔር ልጅ ስልጣን ነው በእያንዳንዳችን ያለ ሙሉ ስልጣን ነው ልንገራችሁ የስልጣን ማነስ የለብንም ሌላው ጌታ ኢየሱስ ከተደነቀባቸው ቦታዎች ደግሞ ባለማመናቸው ተደነቀ የሚል ቃልም አንብዳለሁ እችስ ምንድነች በማመናቸው ተደነቀ ማለት ባለማመናቸው ተደነቀ ለምን ተደነቀ እዚያስ እዚያ ደግሞ የተደነቀው አይሁዶች ናቸው አትሊስ ሲሰሙ ያደጉ ናቸው እንዴ እንዴ ነው ማያምኑት አለማመን is abnormal ማመን is normal በውሃ ላይ መራመድ እንደምቻል ለኢየሱስ normal ነው እንዴት ይቻላል abnormal ለዛ ነው ጴጥሮስን እመን እንጂ ያላመንክ አትሁን ተነሽም እኮ ተራመጃለሁ ጌታ ወድሚን ያልተራመዱ አልነሱ አትናገርም ያልጀመረ doesn't count ከጀመርክ መጨረስ ተጠብቀባል ካልጨረስክ ያልጀመሩት ይሻላሉ at least ባኪም ይታመናል ከታመሙ ይታከማሉ ከተቸገሩ ይነግዳሉ ይበደራሉ ብዙ ነገር ያደርጋሉ ራሳቸውን ያድናሉ ትምርተ የት ራሳቸውን ኢምፕሮቭ ያደርጋሉ በእምነት ከጀመርክ በእምነት ካልጨረስ መሃል ላይ እንደመቅረት አደገኛ ነገር ደሞ የለም don't be in the middle either ዚጥግ ወይም ዚጥግ መሆን ያስፈልጋል ወይ በራድ ወይ ሙቀት ያስፈልጋል በራድ ብትሆን ወይ ትኩስ ብትሆን ደስ ይለኛል አለ እግዚአብሔር ትኩስ ብትሆን ደስ ይለኛል በል በራድ ብትሆን የለየለት በራድ ከሆነ ምን ያደርግልሃል ብላችሁ ጠይቁት አንደኛውን እዛ ብላክ ኤንድ ዋይት ኮንክ ለረዳህ መጣለው የለም ባዶ ነ ገራ ብላሃለሁ እዚህ ጋር ኮንክ ግን ወይ ነጭ አይደለም ወይ ጥቁር አይደለም ወይ አለህ እንዳልል የሆነች ነገር አለ የለህም እንዳልል ይሄ ነው ግራ የሚያጋባ ነገር ነው ግሬይ ኤሪያስ ኦልዌስ ግሬድ አውት የሆነ ኤሪያ ጥሩ አይደለም እዛ ጥግ ላይ መሆን ያስፈልጋል ማለት ነው ኢየሱስ ክርስቶስ ጌታ ነው ኢየሱስ ክርስቶስ ከተደነቀባቸው ነገሮች በእምነት ዓለም ሁለት ነገር እንዳትረሱ አንደኛው በእምነታቸው የተደነቀ ሁለት ከአህዛብ ወገን ለሆኑ ሰዎች ሌላ የተደነቀባቸው ባለማመናቸው የመንደሩ ሰዎች በተለይ ማይ ጉድነስ እነሱ በጣም የሚገርሙ ናቸው የገሊላ ሰዎች ቁጭ ብሎ ክርስቲያን ያደርጋሉ እንዴ አወኩሽና አኩሽ ጥሩ አይደለም አንዳንዴ የመንደራቹ ሰው ልዩ ሆኖ ሲመጣ don't look down on him you don't know ይሄ ምናቀው ሰው አይደለም ወይ እናቱ ማርያም ትባዝ ዘር መቁጠር ጀመሩት ፕሮፌሽኑን መቁጠር ጀመሩ ወይ ለቋንቋ የተናቀሰውን is nobody who ግን እጅን ጥበብ ከየት አገኘ ማን እንዲህ ጠቢብ አረገው ያውም ጠቢቡ ደግሞ ለምጻሞችን ያነጻል አጋንንት በስልጣን ያወጣል ሙታን ያስነሳል የትኛውም አይነት human issue resolve ይደረጋል በሰው ጋር በምንም አይነት ነገር የሚበለጥ ሰው አይደለም እሱ የቤተክርስቲያን ራስ ብቻ አይደለም ጌታዋም ነው ሃይ ራንክ ያዘው ይህ ሰው ነው የተቀመጠው በአብ ቀኝ ነው የሚመላለስበት የውዝደም ጥልቀትና ከፍታ ከመታስቡት በላይ ነው ያጥበብ የሪና እናንተ ተብሎለ አጋንኛ የኢየሱስን መንግራቹ እንዳይመስላችሁ ዳስ ሮንግ ሳይቀናነስ ሳይሸራረፍ በአንድ ኢንዲቪጁዋል ውስጥ አለ በእውቀትና በእምነት የሚመላለስ ጉዳይ ብቻ ነው አሁን ዛሬ ሜይንሊ ማውራው walk by faith ጌታ የተመሰገነ ይሁን አስሩ ለምጻሞች ታስተውሳላችሁ ለብቻቸው ይኖሩ ነበር እባክን አድነን ብለው ጮሁ አትለፈን እባክህ አድነን have mercy on us but Jesus stood his own ቆመና ሄዳችሁ ለካህን ራሳችሁን አሳዩላችሁ ለምን ዳሱ አይፈውሳቸውም ሌላ ጊዜ ለምጻም ሲዳስ አይቻለሁ ጆሴፍ ፕሪንስ said በብሉይ ኪዳን ዘመን ካህን ለምጻም ቢነካ ይረክሳል ያድስ ኪዳን righteousness is contagious የሚለው ስብከት ላይ ነው ያየሁት ይህ ካህን ልቀ ካህን ለምጻሙን ሲነካ የለምጻሙ ኃይል ለምጻምነት ዲፋይ አያረገውም እሱን የሱ righteousness ለምጻምነቱን እንትን ያረጋል እንጂ አፌክት ያረጋል እንጂ ለምጻም ቀረበ ይላል በፊቱ መቅረብ ሌላ ጉዳይ ዳሰሰው ይላል ንጻለው ዳር ቆሞ ሳይነካ አይደለም ዳሰሰው ስለዚህ ክብር ለኢየሱስ ይሁን የዚህ ሰው ላይ ያለው የሂሊንግ ፓወር በዚህ ሰው ላይ ያለው ውዝደም ለምጻምነት ሊያጠፋ የሚችል ይሄን ኢሹ አላቆ ከህዝብ ሊቀላቀል የሚችል ኃይለኛ ውዝደም ያለው ሰው ነው በጣም ስኪልፉል የሆኑ
የሰለጠኑ በጣም ኃይለኛ ሜዲካል ዶክተሮች ሰዎችን ጤናማ የማድረግ አቅማቸው ከፍ ያለ ነው። ያልተማሩ ደግሞ የልምድ አዋራይ ዶክተሮች ደግሞ ያንን ነው ያል ግራኪርን ያወጣል ብሎ ቀኙ ላይ ያወጣ ይችላል ጤናማው። ካንዳን ካለ ምንም ጥበብ ከጎደላቸው ዶክተሮች ጥሩ አናጽ ይሻላል። በጣም የተማረ ዶክተር ከሆነ ግን ሰዎችን ጤንነት ኢሹ ሪዞልቭ ሊያደርግ ይችላል። ፕሬይ ዘ ሎርድ ክብር ለኢየሱስ ይሁን። ይህ የኢየሱስ ክርስቶስ ጥበብ ለምጻሞችን ከህዝብ ሊቀላቅል የቻለ ጥበብ ነው። አሜን። ሙታን ማስነሳት ይችላል እና አላዛርን ከመቃብር አንስቶ ወደ ህዝብ ቀላቅሎ በማዳብሮ እንዲቀመጡ አድርጓቸዋል። አቤት ጥበብ! እያንዳንዳችን ውስጥ ያለው ጥበብ ይሄ ነው። ማይ ፍሬንድ ዋክ ዊዝ ዲስ ዊዝደም you are wiser than anybody በምድር ላይ ካሉ ሰዎች። በእኔና በእናንተ ያለው ነገር ግን ኤክስኪዩት ይደረጋል ባ ፌይት ጎልጎን እምነትና ጥበብን ይዞ መሄድ ያስፈልጋል። ኢየሱስ ጌታ ነው። ሰዓታችሁን በጣም ወስጃለሁ ፓስተር። እግዚአብሔርን አመሰግናለሁ። ቆመን እንጸልያለን አብረን።